ዛሬ የማሳያችሁ በኖት ኮይን የሰራሁትን ገንዘብ ነው። ኖት ኮይን ያኔ ታፕታፕ በሚደረግ ሰዓት ያረ ውሸት ነው አንሰራም ስትሉ የነበሩ ቤተሰቦች፣ እንግዲህ ኖት ኮይን ሊስት ተደርጎ ፍጻሜው እንደዚህ ሆኗል። ስለዚህ ብዙ ሰው እየሸጠ እንደሆነ ግልጽ ነው። እኔ የሚያገኙትን ያው ከታች ጽፌላችሁ አስቀምጭላችኋለሁኝ። ስለዚህ ኖት ኮይን ለምን አልሰራውም ብላችሁ እየተቆጫችሁ ያላችሁ ቤተሰቦች፣ አሁንም ሁለት ገንዘብ ሜክ ማድረጊያ ኮይኖች ልክ እንደ ኖት ኮይን አይነት ኮይኖች ማለት ነው። እንደዚህ አይነት ቦቶችን አሳያችሁ። አሁን ላይ እንዲሁም አንደኛው በጣም ቫይራል ነው፣ ሀምስተር ይባላል። በጣም ብዙ ሰው እየሰራው ነው። እንዲሁም ደግሞ ታፕ ስዋፕ አለ። ሁለቱንም ብትሰሩ መክራችኋለሁኝ። ዛሬ ግን በደንብ የምናወራው ስለምንድን ነው? ስለ ሀምስተር ነው። ስለ ታፕ ኮይን ደግሞ ታፕ ስዋፕ ደግሞ በሚቀጥለው ቪዲዮ ሰራላችኋለሁ። ስለዚህ ዛሬ ሀምስተርን እንዴት መስራት እንደምትችሉ ግልጽ የሆነ ቪዲዮ ሰራላችኋለሁ። ከዛ በፊት ግን ይቅርታ ድምፄ እንደዚህ አይደለም፣ ጉንፋን ስለያዘኝ ተበላሽቷል። ግን የግድ ይህን ቪዲዮ መስራት ስላለብኝ ነው። ስለዚህ ሁላችሁም በተለይ ሀምስተር ደግሞ እየሰራችሁ ያላችሁ ልጆች ዝም ብላችሁ በየቀኑ ታፕታፕ ማድረግ ብቻ ሳይሆን ዴይሊ ኮምቦ አለው። 5 ሚሊዮን ኮይን ፍሪ ይሰጣል በየቀኑ። ስለዚህ እነዚያን ፍሪ ኮይኖች እንዴት ማግኘት እንደምትችሉ አሳያችኋለሁ ማለት ነው። በጣም ቀላል ነው። ሙሉ ቪዲዮ ማየታችሁን እንዳትረሱ። ወደ ቪዲዮ እሺ፣ በደንብ ተከታተሉ። ቀጥታ ወደ ቴሌግራማችን እንገባለን። ቴሌግራም ላይ ስንገባ አት ኢትዮ ፍሪቴክ የሚል ቴሌግራም ቻናል ውስጥ ወይም የእኔ ቴሌግራም ቻናል ማለት ነው 783 ሰብስክራይበር ነው ያለው። እዛ ውስጥ ከገባን በኋላ ዴይሊ ኮምቦዎቹን ቅድም እንዳልኳቸው ያው ልክ እንደዚህ ስክሪንሻት እያደረግኩኝ የየቀኑን ፖስት አደርግላቸዋለሁ ማለት ነው። ያው ሌላም አለ። ስለዚህ በየቀኑ ፖስት አደርግላችኋለሁ ማለት ነው፣ ፎቶ እያነሳው ወይም ስክሪንሻት እያደረግኩኝ። አሁን የወላችሁ እዚች ጋር የሀምስተር ሊንክ ነው ይሄኛው። ላውንች ነው የምትሉት፣ እንደገባችሁ ላውንች ነው የምትሉት። ላውንች ስትሉት ቀጥታ እንደዚህ ያስገባችኋል፣ ታስጀምሩታላችሁ ማለት ነው። ልክ ካስጀመራችሁት በኋላ ይሄ የኔ ነው፣ እኔ የሰበሰብኩት ነው። እየገዛችሁ የምታሳድጉት ነገር አለ፣ ግን መጀመሪያ ላይ ልክ ገና ስትገቡ ሁሉም ነገር 00 ነው። 5000 ኮይን ይሰጣችኋል። ራሱ እዚች ጋ እርንታ ፐርታ በሚለውም 0 ነው። እዚች ጋ ከላይ ኮይንስ ቱ ሌቭል አፕ የሚለውም 0 ነው የሚሆነው። እዚች ጋ ደግሞ ፕሮፊት ፐር ሆር የሚላለ እሱም 0 ነው የሚሆነው፣ ምክንያቱም ገና መጀመራችሁ ስለሆነ። እየቀጠላችሁ በሄዳችሁ ቁጥር ግን እያደገ እየጨመረ መሄድ አለበት። እዚች ጋ እንደምታዩት ሪቻርጅ መጠኑ አለ፣ 9000 የሚለው እየሰበሰብኩት ያለሁት ነው። ይህን ታፕታፕ ሳደርገው 0 ይሆናል ማለት ነው። ልክ እንደምታዩት ልክ ታፕታፕ በማደርግበት ሰዓት እየቀነሰ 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 0 ይሆናል። ከዛ በኋላ እንደ አዲስ ይሰበስብልኛል ማለት ነው። ኤክስቼንጅ የሚለው ላይ ነው የምታገኙት። እዚች ጋር ማይን የሚላለ ማይን የሚለው ላይ ማይን የምታረጓቸውን ኮይኖች ነው። ዴይሊ ኮምቦ ያው ከላይ እንደምታዩት ከላይ እኔ 5 ሚሊዮኑን ወስጃለሁኝ። ሳትወስዱ ስትቀሩ እዚች ጋር ጥያቄ ምልክት ነው የሚያደርገው። እሱንም ወይ በሌላ ቪዲዮ አሳያችኋለሁኝ። ጥያቄ ምልክት ያደርጋል። እነዚህ ከታች ያሉት ሌቭሎች ናቸው የምትገዟቸው ማለት ነው። እነዚህን ሌቭሎች ለመግዛት መጀመሪያ ኮይን መሰብሰብ መቻል አለባችሁ። ልክ ኮይን ከሰበሰባችሁ በኋላ እነዚህ ሌቭሎች አሉ ማርኬት ላይ። ለምሳሌ ማርኬት ላይ ፎን ቶከንስ የሚላለ ስታኪንግ፣ እነዚህ እንዳለ በኋላ እየሄዳችሁ እሱ ራሱ ያስከፍታችኋል። ግን ከዛ በፊት እየገዛችሁ ሌቭሉን ብታሳድጉ አሪፍ ነው። እሱ በሚያዛችሁ ሰዓት ብዙ ኮይን ሊያስፈልጋችሁ ስለሚችል ኮይን በሰበሰባችሁ ቁጥር እነዚህን እየገዛችሁ ብትሰበስቡ አሪፍ ነው። እዚች ጋም ሌሎች አሉ። ስፔሻል ካርድ የሚል አራቱም ኮይኖች ናቸው። ማርኬት ላይ ለምሳሌ ፋንቶከር የሚላለ። እሺ ሎክ በተደረገው ላሳያችሁ። ለምሳሌ እዚች ጋር ይሄ ደሪቬቲቭ የሚለውን አንሎክ ለማድረግ ከፈለጋችሁ ማርጂን ትሬዲንግ ታይምስ 20 የሚለው ሌቭል 9 ማድረስ መቻል አለባችሁ። ማርጂን ትሬዲንግ ኤክስ 20 ደግሞ የታለ ትፈልጉታላችሁ ማለት ነው። ልክ እሱን ሌቭል 9 ስታደርሱት እዚች ጋር ሎክድ የሆነ ደሪቬቲቭስ ይከፍትላችኋል ማለት። እንደዚህ እያረጋችሁ ኮይን መሰብሰብ ትችላላችሁ። እዚች ጋር ሌሎችም አሉ የሚጠይቃችሁ ቦታ። ለምሳሌ እዚች ጋር ለምሳሌ ዴሪቬቲቭን ለመክፈት ማርጂን 20ን ማሳደግ ካለባችሁ ማርጂን 20 እዚህ ውስጥ ላይኖር ይችላል። ወደዚህ ልትገቡ ትችላላችሁ፣ ወይ ደግሞ ወደዚህ ልትገቡ ትችላላችሁ። ያለበት ቦታ ላይ ፈልጋችሁ ነው የምትሰሩት። ሌላው ደግሞ 5 ሚሊዮኑን ለመክፈት
ቀደም እንዳልኳችሁ ዴሊ ኮምቦ አስቀምጥላችኋለሁ። ያን ነገር እያያችሁ ልክ እንደዚህ ነው የምትከፍቱት። እዚች ጋር ስፔሻል ካርድ የሚለው ላይ ትገባላችሁ። ማይ ካርድስ ማለት እናንተ ከዚህ በፊት የሰራችኋቸው ናቸው ወይም የሰበሰባችኋቸው። ኒው ካርድስ ጋር ስትገቡ ደግሞ ኒው ካርድ ገና የሚሰበሰቡ ናቸው። ስለዚህ እነዚህን እንደዚህ እንለያለን። ሚስድ ኦፖርቹኒቲ ደግሞ ከዚህ በፊት ኤክስፓየርድ ያደረጉብን ሳንጠቀምባቸው ማለት ነው። እንደዚህ እያደረግን መጠቀም እንችላለን። በጣም ቀላል ነው። እዚች ጋር ፍሬንድስ ጋር ስትሄዱ ደግሞ ኢንቫይት ማድረግ መቻል አለባችሁ። ፍሪሊ ኢንቫይት ስታደረጉ ሰውን 5000 ኮይን ይሰጣችኋል። ፕሪሚየም ከሆነ ቴሌግራማችሁ ግን ፍሬንዶቻችሁን ኢንቫይት በምታደረጉበት ሰዓት 25000 ኮይን ነው የሚሰጣችሁ። ስለዚህ ፕሪሚየም ይሁን ኖርማል የሚሆን አካውንታችሁ ሼር ስታደረጉ ኢንቫይት ባረጋችሁ ቁጥር የሚጨምርላችሁ ነገር አለ። ስለዚህ ምንድ የምታደረጉት እዚች ጋር ኮፒ ሊንክ ታደረጉታላችሁ፣ የሀምስተርን የእናንተን አካውንት ማለት ነው። ከዛ ለፍሬንዶቻችሁ ሼር ማድረግ ነው፣ ሼር ማድረግ፣ ሼር ማድረግ። ከዛን ብዙ ቤተሰቦች ገብተው እናንተ በላካችሁት ሊንክ ገብተው እንትን ሲሉ ለእናንተም ኮሚሽን አለው። ለእናንተ 5000 ኮይን ይሰጣችኋል፣ ፕሪሚየም ከሆነ 25000 ኮይን። እነሱ ደግሞ እንደዛው ሼር ሲያደረጉ እነሱም ያገኛሉ ማለት ነው። እዚች ጋር ደግሞ እርን የምትላለች፣ እዚች እርን የምትለዋ ላይ ዴይሊ ሪዋርድ አለ። ዴይሊ ሪዋርድ ስትገቡ በየቀኑ ዴይ ዋን ዴይ ቱ እያለ እስከ ዴይ ቴን ድረስ ይሄዳል። መጠኑ ይለያያል። ከ500 ጀምሮ እስከ 5 ሚሊዮን ድረስ ይሰጣችኋል። በየቀኑ ግን እየገባችሁ መክፈት መቻል አለባችሁ። ሌላው ዚች ጋር ሀምስተር ኮምባት የሚል አለ። አፕዴት እያደረጋችሁ በደንብ እየጨመረላችሁ በሄደ ቁጥር ይሄኛው ይከፈትላችኋል። እየገባችሁ ጌት ማድረግ ብቻ ነው ኮይን። ቴሌግራም ቻናል ወይም ግሩፓቸውን ጆይን ስታደረጉ 5000 ኮይን ይሰጣቸዋል። ጌት ኤክስክሉሲቭ ሊስቲንግ ኢንፎ፣ ዩቲዩብ እየገባችሁ ሰብስክራይብ አድርጉላቸው ስመጡ 50000 ኮይን ይሰጣቸዋል። እዚች ጋም ፎሎ ኤክስ አካውንት፣ የእነሱን አካውንት ጆይን አድርጋችሁ ስመጡ 5000 ኮይን። እነዚህ እንዳለ እየተከታተላችሁ መስራት ነው። 3 ፍሬንዶቻችሁን ኢንቫይት ስታደረጉ 25000 ኮይን ይሰጣቸዋል። በጣም ቀላል ነው። እዚች ጋ ምንም የምትሰሩት ነገር የለም። ኤርድሮፖቹ ነው የሚያወጣላችሁ። እርን ላይ ያለውን ነገር ነግሬያቸዋለሁ። ፍሬንድስ የሚለው ጋር ያለውን ነገር ነግሬያቸዋለሁ። እዚች ጋር ማይን ጋር ትንሽ ከዚህ ግልጽ የሆነ ቪዲዮ ደግሜ ልሰራላችሁ እችላለሁ ምናልባት። እዚች ጋር ደግሞ ኤክስቼንጅ የሚለው ላይ ታፕታፕ ማድረግ ነው። ታፕታፕ ለማድረግ ደግሞ አንድሮይድ ተጠቃሚ ከሆናችሁ አውቶ ክሊከር የሚባል ቴሌግራም ማን ነው አፕሊኬሽን አለ። አውቶ ክሊከር የሚባል አፕሊኬሽን አለ። ቴሌግራም ቻናሌ ላይ አስቀምጬላችኋለሁ ሊንኩን። ምናልባት ቨርዥኑ ስልካችሁ ተለይቶ ያው እዚች ጋር እንደምታዩት ቨርዥኑ ስልካችሁ ተለይቶ ለስልካችሁ ቨርዥን የማይሆን ከሆነ ፕሌይ ስቶር ላይ ሊንክም አስቀምጬላችኋለሁ። ገብታችሁ ከፕሌይ ስቶር ላይ ማውረድ ትችላላችሁ። አውቶ ክሊከሩ እንዴት እንደሚሰራ ላሳያችሁ። እዚች ጋር አውቶ ክሊከሩ የኔን እንትን አድርጌ ላሳያችሁ። አውቶ ክሊከሩን ልክ እንደዚህ ዳውንሎድ አድርጋችሁ ከከፈታችሁት በኋላ እዚች ጋር የፕላስ ምልክቷን በመጫን ትቀንሱታላችሁ። ስፒዱ ይፈጥናል ቁጥሩ ስቀንሱት። ከዛ ተመልሳችሁ ትገባላችሁ። እዚች ጋር ላውንች ብላችሁ ከገባችሁ በኋላ አምስተር ላይ ልክ ከገባችሁ በኋላ እቺ ፖይንተሯን ምን ታደርጓታላችሁ? ፖይንተሯን ሶሪ ኔትወርክ ነው መሰለኝ፣ ሪኩዌስት ኢረር እያለኝ ነው። እኔ አሁን በገዛኋቸው ኮይኖች ምክንያት ነው ይሄን የማገኘው። ልክ ስወጣ ሰብስቦ ይጠብቀኛል። ስለዚህ ፖይንታችን እዚህ ጋር እናደርገዋለን። ከዛን አንድ የታፕ ስናደርገው በዚህ መልኩ በአንዴ ብዙ ይሰበስብልናል ማለት ነው። እስከ መጨረሻው ድረስ ጠብቁት። ዜሮ ልክ ሲሆን ፖዝ እናደርጓለን። ከዛ እንደ አዲስ ይሰበስብልናል ማለት ነው። ሌላው ያልነገርኳችሁ እዚች ጋር ቡስት የምትላለች። ቡስት የምትለዋን ስትነቁ እዚች ጋር ፉል ኢነርጂ ይላል። ፉል ኢነርጂ ስታረጉ መጀመሪያ እዚች ጋር የሰበሰባችሁትን መጨረስ መቻል አለባችሁ። ለምሳሌ ፉል ኢነርጂ ሲያደርግልን እዚች ጋር 9000 ኮይን ነው አሁን መሰብሰብ የምችለው አይደለ? 9000 ሌቭል ድረስ ነው መሰብሰብ የምችለው። ስለዚህ እዚች ጋር ዜሮ ካልሆነ አሁን 9000 ነው የሚሰጠኝ ቡስተሩ 9000 ኮይን ነው የሚሰጠኝ። እኔ ግን 6000 ያለኝ ቡስት ባረገው 6000ን አጣለሁ፣ 3000 ብቻ አድ ያደርግልኛል ማለት ነው። ስለዚህ ቡስት አድርጋችሁ ፉል ኢነርጂስ ከማድረጋችሁ በፊት እዚህ ጋር ያለውን ዜሮ ማድረግ መቻል አለባችሁ። ከዚህ በበለጠ ደግሞ ግልጽ አድርጌ በሌላ ቪዲዮ ልሰራላችሁ እችላለሁ። እንግዲህ ቪዲዮ እንዳያችሁት ነው ይህን ይመስላል። በጣም ጠቃሚና ገራሚ ቪዲዮ ነው። እንደወደዳችሁ ተስፋ አድርጋለሁኝ። እንዳሳየኋችሁ ቴሌግራም ቻናሌ አትኢትዮ ፕሪቴክ ይባላል። ከታች አስቀምጥላችኋለሁ ዲስክሪፕሽን ላይ። እዛ እየገባችሁ ዴይሊ ኮምቦ 5 ሚሊዮን ኮይን የምታገኙበትን አሰራሩን አሳይቻችኋለሁ። ፎቶ ወይም ስክሪንሻት እያነሳው ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ከዛ እየወሰዳችሁ መጠቀም ትችላላችሁ፣ ወይም ደግሞ 5 ሚሊዮኑን ፍሪ ኮይን መውሰድ ትችላላችሁ። ድጋሚ ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰቦች ሰብስክራይብ አድርጉና ቤተሰብ ሁኑ። ይህን ቪዲዮ ላይክ እና ሼር አድርጉት።
ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ሀምስተር ለሚሰሩ ለምታውቋቸው ሁሉ ሼር አድርጉት። ምክንያቱም ታፕታፕ በማድረግ ብቻ በጣም ብዙ ጊዜ ይወስዳል። እንደዚህ ቲፖችን ግን እየወሰድን ከሆነ በአጭሩ በጣም ብዙ ኮይን መሰብሰብ እንችላለን። ሊስት ሲደረግ እንግዲህ ምን ያህል እንደሚሰጠን አናውቅም፣ ግን አይሆፕ በቅርቡ ሊስት እንደሚደረግ። ሶ ሁላችሁም ይህን ቻናል ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ይመቻችሁ። መልካም ጊዜ።